ሰላም ለእናንተ ይሁን የኢትዮጵያን ኦንላይን ለርኒንግ የዩቲዩብ ቻናል ተከታታዮች እንዴት አላችሁ? በዚህኛው ቪዲዮ ላይ ግሬድ 11 ሂስትሪ ዩኒት 5 ዩኒት 6 ኮንታክትስ ኦፍ አፍሪካ ዊዝ ዘ አውትሳይድ ወርልድ አፍሪካ ከውጫዊ ዓለም ጋር ወይም ደግሞ ከአውትሳይድ ወርልድ ጋር የነበራትን ኮንታክት ወይም ደግሞ ግንኙነትን በዚህኛው ቪዲዮ ላይ በደንብ በተብራራ መልኩ እንመለከታለን። ነገር ግን ወደ ትምህርቱ ከመግባታችን በፊት ሁለቱንም ቻናሎች ኢትዮዱንም እንዲሁም ደግሞ ኢትዮጵያን ኦንላይን ለርኒንግንም ሰብስክራይብ በማድረግ ቻናሎቹ እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። አብዛኞቻችሁ ቪዲዮን ታዩታላችሁ። ዩቲዩብ አናሊቲክስ የሚባል አለ። ዩቲዩብ ቻናል ያላችሁ አብዛኞቻችሁ ልታውቁት ትችላላችሁ። ታዩታላችሁ ቪዲዮን፣ ነገር ግን ሰብስክራይብ አታደርጉትም። እስከ ሙሉ ድረስ ትጨርሱታላችሁ፣ ነገር ግን ሰብስክራይብ ሳታደርጉ ትሰውታላችሁ። ስለዚህ ሁላችሁም ሰብስክራይብ በማድረግ ሁለቱም ቻናሎች እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። የሁለተኛውን ቻናል የኢትዮዱን ሊንኩን ኮመንት ሴክሽን ላይ እና እንዲሁም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በዛ ቻናል ላይ የተለያዩ ትምህርታዊ የሆኑ ነገሮችን እንዲሁም ያጠናን መንገዶችን የምንለቅበት ነው። ሁለቱንም ቻናሎች ላይክ፣ ሼር፣ ኮመንት እና እንዲሁም ሰብስክራይብ በማድረግ እድገት እንዲያሳዩ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። ስለምታደርጉት ማበረታታት ስለምታደርጉትም ደግሞ አብዛኞቻችሁ ለጓደኞቻችሁ ሼር እንዳረጋችሁም ኮመንት ትጽፋላችሁ እና በጣም አድርጌ ነው የማመሰግነው። ስለዚህም ስለ ሁሉም ነገር እጅግ አድርጌ አመሰግናለሁ። ሌትስ ጌት ባክ ቱ ዘ ሌሰን። The first subtopic is የመጀመሪያው ንዑስ ርዕሳችን የሚሆነው 6.2.1 early contact along the western and central African coasts በጥንት ጊዜ የነበረው ይህም ማለት በምዕራብና በማዕከላዊ የአፍሪካ ጠረፎች ላይ ኮስት ላይ የነበረው የጥንት ግንኙነት ወይም ደግሞ early contacትን ነው። The northern coastal line of Africa was always in contact with Europe across the Mediterranean Sea የአፍሪካ በኩል ላይ ያለው የኖርዘርን ኮስታል ላይን ወይም ደግሞ የሰሜናዊ የጠረፍ ክፍሎች የተለያዩ ኮስታል ላይኖች ከኢሮፕ ጋር አብዛኛውን ጊዜ ኮንታክት አላቸው ወይም ደግሞ ግንኙነት አላቸው። ይህም አክሮስ ሜዲትራኒያን ሲ ወይም ደግሞ የሜዲትራኒያን ሲ የሜዲትራኒያን ባህር በማቋረጥ በጣም አብዛኛውን ጊዜ ግንኙነት ወይም ኮንታክት ነበራቸው። ያው ባብ አልኔበብ የሚባለው ቦታ ራሱ ያለው በስፔን እና እንዲሁም ደግሞ በላይኛው በሴኔጋል በኩል በሞሮኮ በኩል የሚያገናኘው ኢቨን ሰው ዋኝቶ ራሱ የሚደርስበት ነው እና ቅርርብ ስላለው ቦታው እዛ አካባቢ ላይ ያለው ቦታ በቀላሉ ኮንታክት ነበራቸው ከኢሮፕ ጋር አብዛኛው ኖርዘርን ኮስታል ላይ ያሉ የአፍሪካ ቦታዎች። European contact with the other part of Africa was begun by the Portuguese in the 15th century. የኢሮፒያን ኮንታክት ወይም ደግሞ የኢሮፕ ግንኙነት በተለያዩ ሌሎች የአፍሪካ ፓርቶች ወይም ደግሞ የአፍሪካ ሀገር ክፍሎች ጋር የነበራት የተለያዩ ፖርቹጊዝ የጀመረችው ቢገን የተጀመረው በፖርቹጊዝ ሲሆን ይህም በ15ኛው ክፍለ ዘመን ነበር። ከሌሎች የአፍሪካ ክፍላት ወይም ደግሞ ከሌሎች በአዘር ፓርቶች ወይም ከኖርዘርን ኮስታል ላይን ውጪ ማለት ነው ኢሮፒያን ኮንታክት የጀመሩት በፖርቹጊዝ ሲሆን ይህም በ15ኛው መቶ ክፍለ ዘመን ነበር። The exploration was facilitated and sponsored by an organization set up by the 15th century Portuguese Princess Henry is the navigator. ይህ ኤክስፕሎሬሽን ወይም ደግሞ ሌሎቹን የአፍሪካ ቦታዎችን ኮንታክት የመፍጠር በኢሮፒያን ወይም ደግሞ ግንኙነት የመፍጠር ኤክስፕሎሬሽን አሰሳ ስፖንሰር የተደረገው ወይም ደግሞ በደንብ እንዲጠናከር ፋሲሊቴት እንዲሆንና እንዲሁም ትልቅ ደረጃ እንዲደርስ ደግሞ ፈንድ የተደረገው በኦርጋናይዜሽን በድርጅት ሲሆን ይህም ድርጅት በ15ኛው ክፍለ ዘመን በፖርቹጊዝ ፕሪንሰስ በነበረው በሄነሪ ወይም ደግሞ የፖርቹጊዝ ልዑል በነበረው በሄነሪ ደ ናቪጌተር በሚባለው በዚህ አይነት እሱ በመሰረተው ድርጅት ይደገፍና እንዲሁም ደግሞ ፋሲሊቴት እንዲሆን ኤክስፕሎሬሽኑ እንዲጠናከር አድርጎ ነበር። The main motive of the Portuguese for this was the need to gain direct access to the gold producing areas of West Africa. የዚህ ዋና ዓላማ የነበረው ሜን ሞቲቭ የነበረው የዚህ ለፖርቹጊዞቹ ማለት ነው ከተለያዩ ሌሎች አፍሪካ ቦታዎች ጋር ግንኙነት ሊፈጥሩ የቻሉበት ዋነኛ ምክንያት ሜን ሞቲቭ የነበረው
ዳይሬክት አክሰስ ጎልድ ፕሮዲሲንግ ኤሪያስ ወይም ደግሞ ወርቅን የሚያመርቱ የተለያዩ ቦታዎች በዌስት አፍሪካ ላይ ያሉ፣ በምዕራብ አፍሪካ ላይ ያሉ ወርቅን የሚያመርቱ ፕሮዲስ የሚያደርጉ ወይም ደግሞ ወርቅ የሚወጣባቸው የተለያዩ ቦታዎችን ቀጥተኛ የሆነ አክሰስ ወይም ደግሞ ቀጥተኛ የሆነ ቦታ ለማግኘት ያንን ቦታ ጌን ለማድረግ በማስፈለጉ ምክንያት ነው። ወይም ደግሞ ይህን ለማድረግ ነበረ ዋና የሆነ አላማቸው አድርገው ከሌሎች ኮንታክት የፈጠሩት የፖርቹጊዝ ሰዎች። ቢሳይድ the Portuguese wanted bypass Arab middleman and the Turkish blockade of the land and sea routes leading to the rich resource of trade items in the Far East. ከዚህም ጎን ለጎን ማለት ነው ቢሳይድ የፖርቹጊዝ ከዚህ በተጨማሪ ሌሎች ፍላጎቶች የነበራቸው ሌሎች ሰርፓስ የነበራቸው ሲሆን ይህም በንግዳቸው ላይ አረብ ሚድልማን ወይም ደግሞ አረቦች በመነሳታቸው ምክንያት እንደ ማዕከለኛ በመፍጠራቸው እና ደግሞ ቱርኪሾችም ደግሞ የኦቶማን ትርክሽም ደግሞ የተለያዩ የሲሩቱን ማለት ነው የባህር ንግዱን በመቆጣጠሩ ብሎኬድ በማድረጉ በመዝጋቱ ምክንያት ነበር ወደ ተለያዩ ወደ ፋሪስት ወይም ወደ ሩቅ ምስራቅ ወደሚሄዱ የተለያዩ የንግድ ምንጮችን ወይም ደግሞ የተለያዩ የሀብት ምንጮችን በመዝጋቱ ምክንያት ብሎኬድ በማድረጉ ምክንያት በዚህም ምክንያት ነው ከዚህም ጎን ለጎን ወደ ሌሎች የአፍሪካ ፓርቶች ኮንታክት ሊፈጥሩ የቻለው። ባይ ዘ ዌይ ኢንዲያን ኦሽን ራሱ ዲስከቨር ያደረጉት ፖርቹጊዞች ናቸው። ይህም በእነሱ ንግዱ በተቋረጠባቸው ጊዜ ከሌሎች የአፍሪካ ሀገራት ጋር ኮንታክት ለመፍጠር በሚሄዱ ሰዓት በዛው ኢንዲያን ኦሽን አግኝተው ትልቅ የሆነ የንግድ መስመር ሊያደርጉ ችለው ነበር እና ኢቨን ይህ ራሱ ክሬት የተደረገው በዚህ ምክንያት ነው ማለት ነው። In the 15th and 16th century, the Spaniards and Portuguese obtained a foothold on the ports of the Mediterranean coast of North Africa. በ15ኛው ክፍለ ዘመን እና እንዲሁም በ16ኛው መቶ ክፍለ ዘመን ላይም ስፔንደራንስ እና እንዲሁም ደግሞ ፖርቹጊዞች የተለያዩ የስፔን ተወላጆች የስፔን ዜጋ ያላቸው እና እንዲሁም ፖርቹጊዞች በሜዲትራን ኮስት ላይ ወይም ደግሞ በሜዲትራን ጠረፍ በኖርዝ አፍሪካ ላይ በሚገኘው በሰሜን አፍሪካ ላይ በሚገኘው የሜዲትራን ጠረፍ ላይ የራሳቸው የሆነ ፖርት ወይም ደግሞ ወደብ ወይም ፉትሆልድ ግርጌ ላይ የሚገኝ በታች ላይ የሚገኝ ፖርት ወይም ደግሞ ወደብ ሊያገኙ ችለው ነበር። የኦብቴን ሊያደርጉ ወይም ሊወስዱ ችለው ነበር። ኢን 1415 with the aim of navigating the African coast, the Portuguese occupied the coastal town of Ceuta in what is now Morocco. በ1415 የናቪጌቲንግ አፍሪካስ ኮስት ወይም ደግሞ በአፍሪካን ኮስት ላይ ናቪጌት በማድረግ የአፍሪካን ኮስት የማሰስ ወይም ደግሞ አላማው የተቀመጠ ሲሆን ይህም ኢም የተደረገ ሲሆን ናቪጌት ለማድረግ አላማ ግብ የተቀመጠ ሲሆን ይህም ፖርቹጊዝ በዛው ጊዜ ማለት ነው ኪዩታ የምትባለውን ቦታ ኮስታል ላይ አሁን ላይ ሞሮኮ ብለን የምንጠራትን ማለት ነው ኪዩታን ይችን የጠረፍ ቦታ የጠረፍ ሀገር የጠረፍ ታውን ከተማን ኦኩፓይ ሊያደርጉ ሊወሩ ችለው ነበር። In the same year, they reached the Canary Island, which had already been claimed by the Spain. በዛው ተመሳሳይ ዓመት ማለት ነው in the same year ካናሪ አይስላንድ የሚባሉትን ወይም ደግሞ የካናሪ ደሴቶች የሚባሉትን በዛው ዓመት የተቆጣጠሩ እነዛ ቦታዎች ላይ ሪሽ ያደረጉ የደረሱባቸው ሲሆን ይህም ቢን ክሌምድ ተብለው ወይም ደግሞ የስፔን ናቸው ተብለው መብት የተሰጣቸው ክሌምድ የተደረጉ ቦታዎች ነበሩ። ኢን 1418 the Portuguese reached the Madeira Island and established a colony of Porto Santo. በ1418ም ይህም ማለት ከ3 ዓመት በኋላ ማለት ነው ከ3 ዓመት በኋላ ፖርቹጊዞች ማይደራ አይላንድ በሚባሉት ወይም ደግሞ የተለያዩ የማይደራ ደሴቶች የሚባሉት ቦታዎችን የኦኩፓይ ያደርጉ እነዚህንም የወረሩ የወሰዱ ሲሆን ሪች ያደረጉ ሲሆን የራሳቸውንም ፖርቶ ሳንቶ የሚባል ኮሎኒ ወይም ደግሞ የቀኝ ግዛትም ኢስታብሊሽ አድርገው መስርተው ነበር። The Spaniards also occupied Oran in Algeria in 1409 and Melilla in Morocco in 1496. በዛው በተመሳሳይ ደግሞ ስፔንደሪያንስ ወይም ደግሞ የስፔኖች ደግሞ
ኦራን የሚባለውን አልጄሪያ ወይም ደግሞ አልጄሪያ ቦታ ላይ የምትገኘውን ኦራን የምትባለውን በ1409 ላይ ኦኩፓ ያደረጉ የወረሩ ሲሆን ከዛም በተጨማሪ ሚለን በሞሮኮ ላይ የምትገኘውን ሚለንም ደግሞ በ1496 ኦኩፓይ ሊያደርጉ ሊወሩ ችለው ነበር። ከዛው በተመለ ስፔንደራንም ይወራሉ። እንዲሁም ደግሞ የኮንታክት ከአፍሪካ ጋር የነበረው ኮንታክት ከቀድሞ ጀምሮ ከኮሎናይዜሽን ጋር ወይም ደግሞ ከቀኝ ግዛት ጋር የተያያዘ እንደነበር በዚሁ መመልከት ይቻላል። In 1578, however, Portugal's attempt to control Morocco ended in disaster in which both the King of Portugal, Sebastian, is 1517 up to 78, and many Portuguese nobility were killed at the Battle of Al-Shari'a-Quibr, 14 August 1578 in northern Morocco. በ1578 ፖርቹጋሎች ሞሮኮን ኮንትሮል ለማድረግ ወይም ደግሞ የሞሮኮን ቦታ ሀገር ለመቆጣጠር የሞከሩ ሲሆን ነገር ግን በሁለቱም ቦታዎች ላይ ማለት ነው በሁለቱም ላይ ትልቅ የሆነ ዲዛስተር ሆኖ እንዲያበቃ ይህም በኪንግ ኦፍ ፖርቹጋል ሰባስቲያን ፈርስት በሚባለው በንጉሱ ላይ ሰባስቲያን ፈርስት በሚባለው ከ1557 እስከ 1578 ድረስ የመራ ንጉስ ነው። በሱም ላይ እንዲሁም ደግሞ በተለያዩ ሜኒ ፖርቹጊዝ ኖቢሊቲስ በተለያዩ ብዙ በሆኑ የፖርቹጊዝ የተለያዩ የመሬት ባላባቶች ላይ ሁለቱም ላይ በጦርነቱ በዚህ ባትል ኦፍ አልሸሸር ክብር ወይም ደግሞ የአልሸሸር ክብር ጦርነት በሁለቱም ላይ ማለት ነው በንጉሱም ላይ እንዲሁም ደግሞ በተለያዩ ብዙ በሆኑ የፖርቹጊዝ ኖቢሊቲዎች ወይም የመሬት ባላባቶች ላይ በጦርነቱ ላይ በዚህ ባትል ኦፍ አልሸሸር ክብር በሚባለው የአልሸሸር ክብር ጦርነት ላይ ሁለቱም ጉዳት ሊደርስባቸው ወይም ደግሞ ትልቅ የሆነ ዲዛስተር ሆኖ እንዲያበቃ አድርጓል። ይህም ጉዳት የደረሰው በአራት ወይም ደግሞ በነሐሴ 4 1578 ሲሆን ይህም በኖርዘርን ሞሮኮ ወይም ደግሞ በሰሜናዊ የሞሮኮ ክፍል ነበር። During the period between 1413 and 1419, Portuguese sailors reached all the western coast of Africa, from Tangier in Morocco to the Cape of Good Hope in southern Africa. በ1430 እስከ 1490 ባለው ጊዜም በእነዚህ የመካከለኛ ጊዜዎችም በእነዚህ መካከልም ከ30 እስከ 90 ድረስ ማለት ነው የፖርቹጊዝ ሴለሮች የተለያዩ የፖርቹጊዝ አሳሾች ወይም ደግሞ መርከበኞች ከዌስተርን ኮስት ኦፍ አፍሪካ ከምዕራብ የአፍሪካ ጫፍ ድረስ ወይም ደግሞ የተለያዩ ጠረፍ ቦታዎች ይህም ታንጀር በሚባለው የሞሮኮን ቦታ እስከ ኬፕ ኦፍ ጉድ ሆፕ በሳውዘርን አፍሪካ በደቡብ አፍሪካ የሚገኘው እስከ ጉድ ሆፕ ኬፕ ድረስ ሪችድ አድርገው ወይም ደግሞ ሁሉንም ቦታ አዳርሷቸው ሴል አድርገዋቸው እያንዳንዱን ቦታም አውቋቸው ነበር። አንዳንዶቹንም ደግሞ ኦኩፓይ አድርገው ወይም ደግሞ የቀኝ ግዛት ገዝተዋቸው ነበር። ይህ ምን ያህል በጣም ኢምፓክት እንደነበራቸው መመልከት ይቻላል። ሙሉ የአፍሪካን ክፍል ኦልሞስት ከጫፍ እስከ ጫፍ ድረስ ሪችድ አድርገው ስልጣናቸው ምን ያህል እንደነበር ማወቅ ይቻላል ማለት ነው። አፍተር ዲኬድ rounding the cape they got access to the Swahili trading state on the eastern coast of Africa ከዲኬድ በኋላ ይህም ደግሞ ከ10 ዓመታት በኋላ ማለት ነው። ዲኬ ማለት it is 10 it is the Greek number በግሪክ 10 እንደማለት ስለው ከ10 ዓመታት በኋላ ከኬፕን ራውንድ በማድረግ በመቀበል ጎት አክሰስ የስዋሂሊን ትሬዲንግ ስቴቶች ወይም ደግሞ የስዋሂሊን የንግድ መንግስቶች ሀገራቶች ከዚህ በፊት በደንብ ስለ ስዋሂሊ ትሬዲንግ ኮስት ተነጋግረናል በዩኒት 5 ላይ እና የነዚህም ቦታዎች በኢስተርን ኮስት ኦፍ አፍሪካ ላይ ያሉትንም አክሰስ ሊያደርጉ ችለው ነበር። እነዚህንም ሊቆጣጠሩ በቀላሉ ሊያገኟቸው አክሰስ ሊያደርጓቸው ችለው ነበር። This was a remarkable success because European could now reach all coast of Africa. ይህም በጣም ሊሰመርበት የሚገባ ሰክሰስ ወይም ደግሞ የፖርቹጊዝ ስኬት ሲሆን ይህም ኢሮፒያን ወይም ደግሞ ኢሮፖች አሁን ላይ ማለት ነው በዚህ ጊዜ ላይ በቃ ኦልሞስት ሁሉንም የኮስታል አፍሪካ ወይም ደግሞ ሁሉም የአፍሪካ ጠረፍ ቦታዎችን ሀገራትን ሪች አድርገዋቸው ደርሰውባቸው እያንዳንዱንም አውቀዋቸው ነበር። ቢሳይድ they could now bypass Turkish blockade and Arab intermediaries to have direct access to the trade of the Far East.
በዚህም ጎን ለጎን ይህንን ሪች ከማድረጋቸው እያንዳንዱን የአፍሪካ ቦታ ከመቆጣጠርም እንዲሁም ደግሞ ከማወቅም በተጨማሪ ጎን ለጎን ማለት ነው የተርኪሽን ብሎኬድ ወይም ደግሞ የንግድ መስመሩን መዝጋቱን ብሎኬዱን ባይፓስ ያደረጉ ያለፉ ወይም ደግሞ ሊቆጣጠሩት የቻሉ ሲሆን ኢቨን የአረብ ኢንተርሚዲያሪስ ወይም ደግሞ የተለያዩ አረቦች ከፋሪስት ወይም ከሩቅ ምስራቅ ጋር ካለው ንግድ ላይ መካከል ላይ ገብተውባቸው ነበር እና ያንንም ዳይሬክት አክሰስ ወይም ደግሞ ቀጥተኛ የሆነ ግንኙነት ከተለያዩ የሩቅ ምስራቅ ሀገሮች ጋር እንዲኖራቸው አድርጎ ነበር። This early contact made by the Portuguese led to the establishment of the first of a series of European foothold on the coasts of Africa. የኤርሊ ኮንታክት ወይም ደግሞ የጥንት የነበረ ግንኙነትም ፖርቹጊዞችን በኢሮፒያን ፉት ሆልድ ላይ ወይም ደግሞ በተለያዩ የኢሮፕ የገዟቸው ቦታዎች ላይ የመጀመሪያ ኢስታብሊሽመንት ወይም ደግሞ የመጀመሪያ መስረታን ያስገኘ ወይም ደግሞ ወደዚህ እንዲሄድ ያደረገ ሲሆን ይህም ኦን ደ ኮስት ኦፍ አፍሪካ በተለያዩ የአፍሪካ ኮስቶች ወይም ደግሞ በአፍሪካ በተለያዩ ጠረፍ ቦታዎች ነው። አብዛኞቻችን ኮሎናይዜሽን ሲባል የምናስበው ብሪቴን ወይም ደግሞ እንዲሁም ፍራንስ በ1882 በደንብ የአፍሪካን የተቆጣጠሩበትን ነው። ነገር ግን ፖርቹጊዝ አብዛኞቹን የአፍሪካ ሀገራት ወይም ደግሞ ታውኖች ከዛ በፊትም ኮስታል ላይ የሚገኙትን ተቆጣጥራ ነበር። Portuguese exploration of the West African coast also served as a basis for the later outstanding exploration of Christopher Columbus is Vasco da Gama. የፖርቹጊዝ ኤክስፕሎሬሽን ወደ ዌስት አፍሪካ የነበረው ወደ ምዕራብ አፍሪካ የነበረው ጠረፎች የነበረው የፖርቹጋል አሰሳ ወይም ደግሞ የተለያዩ ኤክስፕሎሬሽን ቤዝ የሚያደርገው መሰረት የሚያደርገው የተለያዩ በኋላ ላይ ክርስቶፈር ኮሎምበስ እና እንዲሁም ደግሞ ቫስኮ ደጋማ ባመጡት አውትስታንዲንግ የሆነ ኤክስፕሎሬሽን ወይም ደግሞ ይህንን በኋላ ላይ ያመጡት የተለያዩ ክርስቶፈር ኮሎምበስ ያው አሜሪካን እንዳገኘ በአብዛኞቻችን በታሪክ ላይ እናውቃለን። ቫስኮ ደጋማ ደግሞ የክርስቶፈር ደጋማ አባቴ ነበረ ነው እና እነዚህ በኋላ ላይ ላመጡት ላተር ላይ አውትስታንዲንግ የሆነ ኤክስፕሎሬሽን ለጀመሩት ቤዝ ሊሆን መሰረት ሊሆን ችሎ ነበር። ይህ የፖርቹጊዝ ኤክስፕሎሬሽን በዌስት አፍሪካን ኮስት ላይ የነበረው ማለት ነው። Therefore, the Portuguese explored and monopolized North-West African islands like Madeiras and Azores and Cape Verde. በዚህም ስለዚህ ማለት ነው ፖርቹጊዞች የተለያዩ ቦታዎችን ኤክስፕሎር ሊያውቁ ወይም ደግሞ ሊያስሱና ደግሞ የተለያዩ በሰሜን ምዕራብ ላይ የሚገኙ የአፍሪካ ደሴቶችንም ሞኖፖላይዝ ሊያደርጉ ለብቻቸው ሊቆጣጠሩ የቻሉ ሲሆን እንደነ ማልዴር የምትባለው በ1418 እንዲሁም ደግሞ አዞረስ የምትባለው በ1439 እና ኬፕ ቨርዴ የመጨረሻው ሶስተኛ ደግሞ ኬፕ ቨርዴ አይስላንድ ስትሆን ባይ ዘ ዌይ ኬፕ ቨርዴ ኢት ኢዝ ዌስተርን ቲፕ ኦፍ አፍሪካ የአፍሪካ በምዕራብ በኩል የመጨረሻ ጫፍ ነች። ኬፕ አጉላስ አለ፣ ኬፕ ጉርዳፊ እና እንዲሁም ኬፕ ቮና የሚባሉ አሉ። አንደኛው ቲፕ ኬፕ ቨርዴ ነበረች እና ኬፕ ቨርዴንም እነዚህን የተለያዩ አይላንዶችም ሞኖፖላይዝ እና እንዲሁም ደግሞ ኤክስፕሎርድ አድርገዋቸው ነበር። In 1446 they landed and established trading posts on the Senegal coast of West Africa. በ1446ም የራሳቸውን ሆነ በሴኔጋል ኮስት ኦፍ ዌስት አፍሪካ ወይም ደግሞ በሴኔጋል ጠረፍ ላይ በሚገኘው የምዕራብ አፍሪካ ትሬዲንግ ፖስት ወይም ደግሞ የንግድ የተለያዩ ፖስቶችን ማሳረፊያ እንዲሁም ደግሞ ፖስት ማድረጊያዎችን ላንድ ያደረጉ እንዲሁም ደግሞ ኢስታብሊሽድ አድርገው መስርተው ነበር በ1446 The Portuguese established sugar plantation on this island. በእነዚህ ደሴቶች ላይም ፖርቹጊዞች የሹገር ፕላንቴሽን ወይም ደግሞ የስኳር ምርትን ጀምረው ነበር። የተለያዩ ፕላንቴሽን ሲሆን በጣም በስፋት ተዘርቶ በስፋት በቅሎ ለብዙ ለትልቅ ገበያ ሲቀርብ ፕላንቴሽን ይባላል እና የዚህንም በስኳር ፋብሪካ ወይም ደግሞ ፋብሪካ ማለት እንኳን ይከብዳል። ነገር ግን የስኳር ምርትን ማቅረብ ጀምረው ነበር። These plantations were worked by slave labor from West African coasts. Merchants also used these Atlantic outposts as demarcation points for subsequent journey. የነዚህ ፕላንቴሽኖች ወይም ደግሞ እነዚህ የሱገር ፕላንቴሽኖችም ስራቸው የሚሰሩት በተለያዩ በስሌቭ ሌበሮች ወይም ደግሞ በባሪያ ጉልበት ሲሆን ይህም ከዌስት አፍሪካን ኮስት
ከምዕራብ አፍሪካ የጠረፍ ቦታዎች በሚመጡ ናቸው እና የተለያዩ ነጋዴዎችም ይህንን የትሬዲንግ ፖስት ማለት ነው ሴኔጋል ኮስት ላይ የተመሰረተው ይህንን የንግድ ወደብ ወይም ደግሞ ፖስት ማለት እንችላለን የተለያዩ ንግዶች የሚካሄድበት ቦታ እንደ አትላንቲክ አውትፖስት ዲባርኬሽን ወይም ደግሞ ለቀጣይ ጆርናቸው ወይም ደግሞ ለቀጣይ መንገዳቸው እንደ ዲባርኬሽን ወይም ደግሞ አርፈው ወይም ደግሞ መርከቦቻቸውን እዛ ቦታ ላይ አስቆይተው ከዛ በኋላ ወደ ቀጣዩ ሰብሲኩዌንት ጆርኒ ወደ ቀጣዩ የንግድ ጉዟቸው እንዲሄዱ እንደዛ ተጠቅመውት ነበር የተለያዩ ነጋዴዎች ማለት ነው። አንድ ቦታ አርፈው ከዛ በኋላ እንደሚካሄደው ይህንን የሴኔጋል ኮስት ላይ የተመሰረተው ትሬዲንግ ፖስትንም የተለያዩ ነጋዴዎች ለዚህ አገልግሎት ተጠቅመውት ነበር። In the Central West, the Portuguese navigator Diego Caio arrived at the mouth of Congo River in 1482 and claimed the territory around it for Portugal. በማዕከላዊ ዌስት ወይም ደግሞ በማዕከላዊ የምዕራብ ክፍል ላይም ፖርቹጊዝ ናቪጌተር ዲያጎ ካው የሚባለው የፖርቹጊዝ አሳሽ ወይም ደግሞ ተጓዥ የነበረ የኮንጎ ሪቨር ማውዙ ላይ ወይም ደግሞ የኮንጎ ሪቨር በተለያዩ በጂኦግራፊ ላይ ተምራችሁታል። ማውዝ እንዲሁም ኦክስቦ ሌክ የተለያዩ የእንትን ፊቸሮች የሪቨር ፊቸሮች ላይ ማውዝ ሲሆን የመጨረሻ መግቢያው እንደማለት ነው እና የኮንጎ ሪቨር ወይም ደግሞ የኮንጎ ወንዝ የመጨረሻ የሚገባበት ቦታ ላይ እዛ ቦታ ላይ አራይቭድ የደረሰ ሲሆን ያው እዛ ቦታ ላይም ናቪጌት ያደረገ ሲሆን ይህም በ1482 ነበር። ይህም ለፖርቹጋል ወይም ደግሞ ለፖርቹጊዝ ቴሪተሪው ወይም ድንበሩን ክሌምድ አድርጎ መብት ሰጥቷት ወይም ደግሞ የእሷ ነው ብሎ አውጆ ነበረ። At first the Portuguese made an alliance with the Negula or king of the small kingdom of Nedonda in what is now northern Angola. በመጀመሪያ ላይም ፖርቹጊዞች ከኔጉላ ወይም ደግሞ ኪንግ እንደማለት ነው። እኛ አጼ እንደምንለው ንጉስ እንደምንለው እነሱ ደግሞ ኔጉላ ነበር የሚሉት ወይም ኪንግ ከተለያዩ ንጉሶች ጋር በስሞል በኔዱንጋ በሚገኙ በተለያዩ ትንንሽ መንግስቶች ላይ ያሉት ንጉሶች ጋር ግንኙነት የፈጠሩ ወይም ደግሞ ህብረትን ሜድ ያደረጉ ያስቀመጡ ሲሆን ይህም በአሁን ሰዓት የቦታ አንጎላ ብለን የምንጠራው ወይም ደግሞ ናው ኖርዘርን አንጎላ ላይ ወይም የሰሜናዊ አንጎላ ክፍል ላይ የነበረ ቦታ ነው። እነዚህ ስሞል ኪንግደም ኦፍ ኔዱንጋ የሚባሉት ማለት ነው። ኢቨን አንጎላ የሚለው ስም ራሱ የመጣው እዚች ላይ ኤ ከመጨመርም ነው ማለት ነው። the dominant people of this kingdom were the Bantu speaking Mobuna. It was the Portuguese who renamed the region as Angola after the royal title of Negula. ዶሚናንት ፒፕሎቹ በዚህ ቦታ ላይ የሚኖሩት ዋና የነበሩ ህዝቦቹ ማለት ነው። ዶሚናንት የነበሩ ፒፕል ባንቱ ስፒኪንግ መቡንቱ የሚባሉ ወይም ደግሞ የባንቱ ቋንቋ ተናጋሪ የነበሩት ሞቡንዱ የሚባሉ ሲሆን በዚህ ኪንግደም ላይ የነበሩት የኢቨን ስማቸው ወይም ደግሞ ፖርቹጊዝ ስማቸውንም አንጎላ ብለው የሰጡት ፖርቹጊዞች ሪኔምድ ያደረጉት ሲሆን ይህም ሮያል ታይትላቸውን ወይም የነገስታት ቅጽል ስማቸውን መሰረት በማድረግ ኔጉላ የሚለውን ስም መሰረት በማድረግ ነው አንጎላ ብለው ሪኔምድ ያደረጉት ስማቸውን ድጋሚ ስም የሰጧቸው። Later between 1518 and 1617 the Portuguese made white settlers in Nedunga which led to the breakup of the kingdom. በ1580 እስከ 1670 በኋላ ላይ ማለት ነው የፖርቹጊዝ የተለያዩ በኔዱንጋ ላይ የነጭ ሴትልመንት ወይም ደግሞ የዋይት ማረፊያዎችን ቦታዎችን ኢቨን በእኛ ሀገር ራሱ ነበረ። አጼ ሚኒሊክ ለጣሊያኖች ሊጭ ማረፊያ የሚባል ቦታ ራሱ ሰጥተዋቸው ነበር። በእኛ እንደተደረገው በእነሱ የዋይት ሴትልመንት ወይም ደግሞ የነጭ ማረፊያ የሰጧቸው ሲሆን ነገር ግን ይህ በኋላ ላይ ወደ ብሬክአፕ ኪንግደሙ እንዲወድቅ ወይም ደግሞ ብሬክአፕ እንዲወርድ አድርጎ ነበር ማለት ነው። ቢኮዝ they have ብዙ የሆነ መረጃዎችን በመውሰድ ለሀገራቸው በመውሰድ በቀላሉ እነሱን ሊቆጣጠሩ ስለቻሉ but the Portuguese presence in Angola was limited only to around Ledunda on the Atlantic coast because of the continued anti-colonial resistance put up by the local people. ነገር ግን ፖርቹጊዞች ኪንግደሙን ብሬክአፕ ያደረጉት ቢሆንም ነገር ግን ፕሬሰንስ የነበረው በአንጎላ ላይ የነበረው ፖርቹጊዞች የቆዩበት ጊዜ በጣም ሊሚትድ የነበረ ነው። ይህም ሊሆንበት የቻለበት ምክንያት በሉንዳና እንዲሁም በአትላንቲክ ኮስት ላይ የነበረው ቆይታ ያነሰ ሲሆን ሊሚትድ የሆነ ሲሆን ይህም ኮንቲኒያል የሆነ አንቲኮሎኒያል ሬዚስታንስ
በጣም ቀጣይነት ያለው ጸረ ቀኝ ግዛት የነበረ ተቃውሞ በመፈጠሩ በተለያዩ በሀገሬው ህዝቦች በዛ ቦታ በኔዱንጋ በሚኖሩ በተለያዩ ህዝቦች እነዚህ ሜቡና የሚባሉ ባንቱ ስፒኪንግ ማለት ነው በእነሱ በመጣ ከፍተኛ የጸረ ቀኝ ግዛት ተቃውሞ ምክንያት ነበር ያን ያህልም ቦታ ጊዜ ፕሬሰንስ ሊያደርጉ የቻሉት ማለት ነው። The good example is the extremely fascinating story about Queen Nezinji Mebena 1581 up to 1663 of the Mebundu of Nedungo state. በጣም ለዚህ ጉድ ኤግዛምፕል ወይም ደግሞ እንደ ጥሩ ምሳሌ የሚወሰደው እንዲሁም ደግሞ ኤክስትሪምሊ ፋሲኔቲንግ ስቶሪ በጣም ሊያስደንቅና ፋሲኔት ለሚያደርግ በጣም ሊያስገርም የሚችል ታሪክ በንግስት ኒዚንጊ ሜቡናይ የተካሄደው ሲሆን ይህም ከ1581 እስከ 1663 የነበረች ንግስት ነች እና እሷም የሜቡኑ ኔዱንጋ ስቴት ንግስት የነበረች ነች። She was a skillful negotiator and military strategist who led the early anti-colonialist resistance of her people for 4 decades, 1620 up to 1660, following many Portuguese attempts to capture or kill her. በዚህም እሷም ማለት ነው ንግስቲቱ ማለት ነው ንግስት ኔጂንጂ ሚቤና የምትባለው ማለት ነው ስኪልፉል የነበረች በጣም ክህሎት የነበራት በጣም ስኪልፉል የነበረች ሲሆን ኔጎሽት በማድረግም በማስማማትም በጣም የተካነች ነበረች። ሚሊታሪ ስትራቴጂ ወይም ደግሞ በተለያዩ ወታደራዊ ስልቶችም ላይ ትልቅ የሆነ እውቀት የነበራት ነበረች እና እሷም አንቲኮሎኒያል ሬዚስታንሱን ወይም ደግሞ የጸረ ቀኝ ግዛት ተቃውሞውን የህዝቧን ማለት ነው ኦልሞስት ለአራት አስርት ዓመታት የመራች ከ1620 ደግሞ እስከ 1666 የመራች ነበረች እና የኖረች ነበረች። following many Portuguese attempt to capture or kill her እሷንም ለመግደል አብዛኛውን ጊዜ ሞክረው ፖርቹጊዞች ሞክረው ነበር ለመያዝ እንዲሁም ደግሞ ለመግደል ሞክረው ነበር ነገር ግን ፎል አድርጎባቸው አልተሳካላቸውም ነበር። After continuous war against the Portuguese, Nezinji signed a peace treaty with them in 1656, largely forcing them to agree to her own terms and her policy continued until her death in 1663. በጣም ቀጣይነት ካለው ጦርነት በኋላ ማለት ነው ፖርቹጊዞችን በመቃወም አጌንስት በማድረግ በጣም ለረጅም ጊዜ ከቆየ ጦርነት በኋላ ኔዚንጂ ከፖርቹጊዞች ጋር ፒስ ትሪቲ ወይም ደግሞ የሰላም ስምምነትን የተፈረመች ሲሆን ይህም በ1656 ነበር። ይህም ላርጅሊ ፎርሲንግ የተደረገው ወይም ደግሞ አብዛኞቹ በሷ ፍላጎት ላይ በሷ ተርም ላይ መሰረት ያደረጉ ስምምነቶች ነበሩ አግሪ ያደረገችው ይህም ምን ያህል ጎበዝ እና ጠንካራ የነበረች ንግስት እንደነበረች ያመላክታል። ይህም የሷ ፖሊሲ ማለት ነው እሷ ያረቀቀችው ያስቀመጠችው ፖሊሲም እስከ 1663 እሷ እስከሞተችበት ጊዜ ድረስ ቆይቶ ነበር ማለት ነው። The Kingdom of Congo suffered the same fate. Initially, it allied with the Portuguese in about 1482. የኮንጎም ኪንግደም ወይም ደግሞ ልክ እንዳሁን እንዳየነው እንደነበቡኑ ኪንግደም ኦፍ ኮንጎም እንደዚያ አይነት ተመሳሳይ የሆነ እድል የገጠመው ወይም ደግሞ ተመሳሳይ የሆነ ችግር ሸፈርድ የገጠመው ሲሆን ይህም በመጀመሪያ ከፖርቹጊዝ ጋር አላይድ ወይም ደግሞ ህብረት የፈጠረ ነበር በ1482 ማለት ነው። ነገር ግን in 1489 a Congolese embassy was sent to the Portuguese king and in 1491 Portuguese missionary and craftsman masons carpenter etc visited the kingdom. በመጀመሪያ ላይ ህብረት የነበራቸው ከፖርቹጊዝ ጋር ስምምነት የነበራቸው ሲሆን ኢቨን በ1489ም ከንጉላሳ ኤምባሲ የሚባለው የፖርቹጊዝ ኪንግ እንዲመሰረት ወይም ደግሞ ይህንን ሊልክ ችሎ ነበር በ1491 ማለት ነው። ኤምባሲውንም ሊከፍት ችሎ ነበር። የፖርቹጊዝ ሚሽነሪዎች የተለያዩ ዲፕሎማቶችም እንዲሁም ደግሞ ክራፍትስማን ወይም ደግሞ የተለያዩ የእጅ ጥበበኞች እንደነ ማሶንስ የሚባሉት ፍሬማሶን እንዲሁም ደግሞ የተለያዩ ካርፔንተሮች የተለያዩ ጠረጴዛዎችን ቴብሎችን ወይም ደግሞ ሳጥኖችን የሚሰሩት የኪንግደሙን ቪዚት አድርገው ወይም ደግሞ ጎብኝተው ነበር። በእኛ ሀገር በአጼ ቴዎድሮስ ጊዜ እንደነበረው የተለያዩ የእንግሊዝ ሰዎች መጥተው እንደጎበኙት ሁሉ 9 የእንግሊዝ ሰዎች በዛም እንደዛ ሆኖ ነበር በኪንግደም ኦፍ ኮንጎ ማለት ነው። Then the Portuguese converted the Makingo, his family, and imported chief of to Catholicism. ከዚህም በመቀጠል ማኪንጎን
ኮንቨርት ያደረጉት ወደ ፖርቹጊዝ በመለወጥ ወደ ተለያዩ ፋሚሊውን ቤተሰቡንም እንዲሁም ደግሞ በጣም ጠቃሚ የሚባሉ የተለያዩ አስተዳደር ሰራተኞችን ወደ ካቶሊሲዝም ወይም ደግሞ ወደ ካቶሊክ እምነት ቀይረዋቸው ነበር። but the Makingo's attempt to impose the Catholic faith on his people provoked a violent reaction. ነገር ግን ማኪንጎ ደግሞ በተመሳሳይ መልኩ በሚገዛቸው ህዝቦች ላይ ይህንን ሃይማኖት የካቶሊክን ሃይማኖት ኢምፖዝ ለማድረግ ወይም ደግሞ ለመጫን እነሱም እንዲከተሉት በማድረጉ ሊያደርግ ሲሞክር አቴምፕት ሲያደርግ ትልቅ የሆነ ቫዮለንት ወይም ደግሞ ሪያክሽን ወይም ትልቅ የሆነ ብጥብጥ የሚያስነሳ መልስ ሊያገኝ ችሎ ነበር ከህዝቡ ማለት ነው። ይህም ከእምነቱ ጋር ከካቶሊክ ፌት ጋር ገና ምንም ያልተዋወቁ ስለሆኑ የራሳቸውም ኢንዲጂነስ የሆነ ሪሊጅን ስለነበራቸው ማለት ነው። አፌንሶ ፈርስት 1507 up to 1403 succeeded his father ሜባና ዚንጂ። ነገር ግን አፌንሶ ፈርስት የሚባለው ከ1507 እስከ 1542 ወይም 43 ድረስ የመራ ነው። ይህም የሱን አባቱን የተካ ሲሆን ይህም ሜብንጂ ኒዚንጂ ይባል ነበር። he was literate in Portuguese, modeled his government on the Portuguese system and built many churches. የተማረው ወይም ደግሞ ሊትሬት ያደረገው በፖርቹጊዝ ሲሆን ኢቨን ጎቨርንመንቱ ወይም ደግሞ የመንግስት ስርዓቱም ሞዴል የተደረገው ስርዓቱ መዋቅሮ የነበረው በፖርቹጊዝ ሲስተም የፖርቹጊዝ አይነት ስርዓት ነበር። ኢቨን በጣም ብዙ የሆኑ ቤተክርስቲያኖችን ወይም ደግሞ ብዙ የሆኑ ቸርቾችንም ገንብቶ ነበር። Under Afonso, Congo participated in slave raids in neighboring regions and became one of the main suppliers of the transatlantic slave trade. በአፎንሶ ወይም ደግሞ በአፎንሶ ጊዜም ማለት ነው ኮንጎ በስሌቭ ራይድስ ወይም ባሪያዎችን በመሸጥ ባሪያዎችን ሬድ በማጓጓዝ ፓርቲሲፔት ያደረገች በዚህ ንግድ ላይ የተሳተፈች ሲሆን እነዚህ ባሪያዎችም ከተለያዩ የጎረቤት ቤቶች ከጎረቤት ሪጅኖች የሚመጡ ነበሩ። እነዚህም ትራንስ አትላንቲክ ትሬድ ላይ ወይም ደግሞ በትራንስ የአትላንቲክ የባሪያ ንግድ ላይ ኮንጎ ትልቅ የሆነ ሰፕላየር ወይም ደግሞ ዋና የሆነ አቅራቢ እንድትሆን አድርጓት ነበር። In about 1665 the Portuguese invaded the kingdom. Subsequently, they captured and killed the Makingo and ended the independence of Congo. በ1665 ፖርቹጊዞች ኪንግደሙን ኢንቬድ ያደረጉ የወረሩ ሲሆን ከዚህም ተከትሎ ኢቨን ማኪንጎ የሚባለውን ሃይማኖታቸውን ተቀብሎ እነሱን አስተናግዶ ኢቨን ልጁ ራሱ የሱን ስርዓት የጎቨርንመንት ሲስተም እንዲያደርግ ያደረገውን ማኪንጎን ራሱ ካፕቹር ሊያደርጉት ሊይዙት እንዲሁም ደግሞ ሊገሉት ችለው ነበር። እንዲሁም የኢንዲፔንደንስ ኦፍ ኮንጎ ወይም ደግሞ የኮንጎ ነጻነትም ራስ ገዝ የመሆን ጊዜም ሊያበቃ ኢንዳፕ ሊያደርግ ችሎ ነበር። ይህም አብዛኛውን ጊዜ በአሜሪካ ራሱ ይነገራል። ቋሚ የሆነ ወዳጅም ቋሚ የሆነ ጠላትም የለም። የአሜሪካ መርህ ነው። ቋሚ የሆነ ጠላትም የለም፣ ቋሚ የሆነ ወዳጅም የለም እና በአብዛኛው የፖለቲካ ሀገራት ላይ የሚታመን ራሱ ሊከብድ ይችላል። ኢቨን እሱ አምኗቸው ለእነሱ መልካም ነገር ከማድረጉ በተጨማሪ እነሱ ግን በምላሹ ኢቨን በህይወት እንኳን አላቆዩትም፣ ገለውታል ማለት ነው። The kingdom eventually collapsed toward the end of the 17th century because of internal unrest caused by Portuguese slave raids and invasion by the Jaga or Lembangala people from the far interior region. የኪንግደምም የመንግስትም ማለት ነው ኮላፕስ የሆነ የጠፋ ሲሆን ይህም በ17ኛው ክፍለ ዘመን ማብቂያ ሊሆን ኢንድዳፕ ሊያደርግ ችሎ ነበር። ይህም ሊሆን የቻለበት ኢንተርናል አረስት ከዚህ በተጨማሪ ከፖርቹጊዝ ወረራ በተጨማሪ ውስጣዊ የሆነ አለመረጋጋት የነበረበት ሲሆን ይህም ፖርቹጊዝ ስሌቭ ራይደሮች ወይም ደግሞ የፖርቹጊዝ የባሪያ የተለያዩ ሰዎች በመኖራቸውና ጃጋ የሚባሉ ወይም ኢምባንጋላ የሚባሉ የተለያዩ ህዝቦች ከማዕከላዊ ቦታው ኢንቬንሽን ወይም ደግሞ ወረራ በማካሄዳቸው ነበር ማለት ነው። በዚህም ኢንድዳፕ 17ኛው ክፍለ ዘመን ማብቂያ ላይ ኮላፕስ ሊሆን ሊጠፋ ችሏል ማለት ነው። In 1497 up to 98, the Portuguese sailor Vasco da Gama sailed round the southern tip of Africa and landed in the Swahili port of Melindi and Mombasa. በ1497 እስከ 1498 የፖርቹጊዝ ሴለር የነበረው የተለያዩ የፖርቹጊዝ መርከበኛ የነበረው ቫስኮ ደጋማ ወደ ተለያዩ ወደ ደቡባዊ የአፍሪካ ጠረፎች ላይ ወይም ደግሞ ጫፍ ላይ ሴል ያደረገ
የቀዘፈ ሲሆን ይህም በስዋሂሊ ፖርት ማሌንዳና ሞምባሳ በሚባሉት የተለያዩ የስዋሂሊ ወደቦች ላይም ላንድ ሊያርፍ ችሎ ነበር። he resumed his journey and eventually reached India. ጉዞውንም ሪዚዩም በማድረግ ድጋሚ በመጀመርም ኢንዲያ ላይ ወይም ደግሞ ህንድ ላይ ሊደርስ ችሎ ነበር። upon his return to Portugal, Da Gama reported the great wealth of the Swahili cities of the East African coast. ወደ ሀገሩ ወደ ፖርቹጋል ከተመለሰ በኋላም ደጋማ ወይም ቫስኮ ደጋማ ግሬት ዌልዝ በስዋሂሊ ኮስት ላይ ወይም በኢስት አፍሪካ በምስራቅ አፍሪካ ጠረፍ ላይ በሚገኙት የስዋሂሊ የተለያዩ ከተሞች ላይ ያለውን ትልቅ የሆነ ሀብት ግሬት የሆነ ዌልዝን ሪፖርት ሊያደርግ ሀገሩ ፖርቹጋል ሪፖርት ሊያቀርብ ችሎ ነበር። ሰብሲኩዌንትሊ ፖርቹጋል ሴንት ፍሊትስ ኤንድ ካፕቹር ዲስ ሲቲስ ኤንድ ዴር ፍሎሪሺንግ ትሬድ። ይህንንም ተከትሎ ፖርቹጋሎች የራሳቸውን ወታደሮች ሊልኩ የቻሉ ሲሆን ይህም ከተሞቹን ካፕቹር በማድረግ በመቆጣጠር ፍሎሪሺንግ ትሬዱንም ኮንትሮል በማድረግ ወይም ደግሞ ለመቆጣጠር ነበር። ተቆጣጥረውታልም ደግሞ በዛ ጊዜ ማለት ነው። ኦልሞስት ስዋሂሊ ኮስትን ዲስትሮይ በማድረግ እዛ ያለውን ንግድም ተቆጣጥረው ነበር። ማች ኦፍ ዴር ትሬድ ኤንድ ካልቸር ዌር ዲስትሮይድ ባይ ደ ፖርቹጊዝ። አብዛኞቹ ንግዳቸው እንዲሁም ደግሞ ካልቸራቸው ባህላቸው በፖርቹጊዞች ወይም ደግሞ በፖርቹጋሎች ዲስትሮይ ሊያደርግ ሊጠፋ ችሎ ነበር። at about the same time the Portuguese established trading and military posts along the Mozambican coast of East Africa. በዛው ጊዜ ላይም ማለት ነው በዛው በተመሳሳይ ጊዜ ላይም ፖርቹጊዞች የተለያዩ የንግድና እንዲሁም ደግሞ የወታደራዊ ቦታዎችን በሞዛምቢክ ውስጥ በምስራቅ አፍሪካ በሚገኘው የሞዛምቢክ ጠረፍ ላይ መስርተው ወይም ደግሞ ኢስታብሊሽድ አድርገው ነበረ። ከተቆጣጠሩ በኋላ ንግዱንና የስዋሂሊን ኮስት ኦልሞስት ሁሉንም ከተሞች ግሬት ዌልዝ የነበራቸውን ከተቆጣጠሩ በኋላ ድጋሚ ደግሞ የሞዛምቢክ ቦታ ላይ የትሬዲንግ እና እንዲሁም የሚሊተሪ ቦታውን አስቀምጠው ወይም ደግሞ መስርተው ነበር። From Mozambique, the Portuguese made unsuccessful attempt to gain control of the gold mines of Zimbabwe, which were by then under the control of the Roswy Kingdom of Southern Zimbabwe. ይህንንም ተከትሎ ማለት ነው ፍሮም ሞዛምቢክ ከሞዛምቢክም ተነስተው ፖርቹጊዞች ምንም ስኬታማ ያልሆነ ኮንትሮል ያካሄዱ ሲሆን ወይም ደግሞ የተለያዩ በዚምባብዌ ላይ የሚገኘውን የወርቅ ቦታ ለመቆጣጠር ያካሄዱት አቴምፕት ወይም ሙከራ ስኬታማ ያልነበረ አንሰክሰስፉል የነበረ ሲሆን ይህም ሮዝዊ ኪንግደም ወይም ሳውዘርን ዚምባብዌ ላይ በደቡባዊ ዚምባብዌ ክፍል ላይ በሮዝዊ በሚቆጣጠረው ቦታ ይህንንም ሮዝዊ የሚቆጣጠረው ኮንትሮል የሚያደርገውን ቦታ ነበር። ይህንንም አንሰክሰስፉል ሆኖባቸው ወይም ደግሞ ለመቆጣጠርም አልተቻላቸውም ነበር። The Portuguese were more successful in the northern kingdom of Mwene Mutapa. ፖርቹጊዝም ከኖርዘርን ኪንግደሙ ወይም ደግሞ የሞኔ ሙታፓ በደንብ ተነጋግረናል። ዚምባብዌ ላይ ሞኔ ሙታፓ ስሙ ራሱ ከየት እንደመጣ እንዴት ዚምባብዌ ክፍልን እንዴት ቻንግሜሪ እንዲሁም ከሮዝዊ ተለይቶ እንዴት እንደተነሳ በደንብ በተብራራ መልኩ ባለፉት ቪዲዮ ተመልክተናል። ያላያችሁ ቪዲዮቹን ወደኋላ በመመለስ እንድትመለከቷቸው ስል ጠይቃችኋለሁ እና ሞኔ ሙታፓም በኖርዘርን ኪንግደም ላይ የነበረውን ግን በሰሜናዊ ኪንግደም ላይ የነበረውን ግን በአብዛኛው ተሳክቶላቸው ነበር ሲቆጣጠሩ ፖርቹጊዞች ማለት ነው። in 1573 they persuaded the king to give them possession of some mines and permission to settle along the Zambezi river in northern Mozambique. በ1573ም ንጉሱን ያሳመኑት ፐርሲዲድ ያደረጉት ሲሆን ይህም ጥቂት የሆነ ሀብቶችን እንዲሰጣቸው ሰም ማይንስ ማለት ነው የተለያዩ የወርቅ ማውጫዎችን እንዲሰጣቸውና እንዲሁም በዛ ቦታ ላይ ማረፊያ እንዲሆን ሴትል እንዲያደርጉ በዛምቤዚ ሪቨር ማለት ነው በሰሜናዊ ሞዛምቢክ ላይ የሚገኘው የዛምቤዚ ወንዝ ላይም ጠረፍ ላይም እንዲያርፉ ፐርሚሽን ወይም ፍቃድ እንዲሰጣቸው አሳምነውት ነበር። but the Portuguese settler wanted more and gradually increased their influence over the affairs of the kingdom. ነገር ግን ፖርቹጊዞች የፖርቹጊዝ ሴትለር የነበሩት
በጣም ብዙ የፈለጉ ሲሆን ከዛም በተጨማሪ ደግሞ አብዛኛው የአፌርስ ኦፍ ዘ ኪንግደም ወይም በተለያዩ የመንግስቱ ጉዳይ ላይ አፌርስ ላይ ኢንፍሉዌንስ ለማድረግ ተጽዕኖ ማሳደርም በጣም ጨምረው ነበር። ቀስ በቀስ ኢንክሪዝ አድርገው ነበር ተጽዕኖቸውን። ኢን 1628 አፕ ቱ 29 ዩዚንግ ሃየርድ አፍሪካን ሶልጀርስ they defeated the king's force and a new treaty made him a puppet ኦፍ ደ ፖርቹጊዝ። በሚያሳዝን ሁኔታ በቅድም በተመለከትነው በኮንጎ ላይ እንዳደረጉት አሁንም በ1628 እስከ 29 ድረስ የተለያዩ የአፍሪካን ሶልጀሮች የአፍሪካን ወታደሮች በመከራየት ሀየር በማድረግ የኪንጉን ፎርስ ወይም ደግሞ የንጉሱን ኃይል ሊያሸንፉ ችለው ነበር። ከዛም አዲስ የሆነ ትሪቲ ወይም ደግሞ አዲስ የሆነ ስምምነትን ያስቀመጡ ሲሆን ይህም ፑፔት ኦፍ ፖርቹጊዝ ወይም ደግሞ የፖርቹጊዝ አሻንጉሊት የስሙላ የፖርቹጊዝ መንግስት እስኪባል ድረስ ማለት ነው። ኦልሞስት የሚያስቀምጡት አንድ ሰው አለ፣ ነገር ግን ያንን ሰው ኦልሞስት ኮምፕሊትሊ የሚቆጣጠሩት እነሱ ናቸው። ፑፔት ኦፍ ፖርቹጊዝ የሚባልም ስምምነትን ወይም ደግሞ ሊያረቁ ወይም ሊስማሙ ችለው ነበር። however in 1693 the Ruzui led by Changameri from west of Mwenemutapa expelled the Portuguese from the region። ነገር ግን በ1693 ሩዙይ የነበረው ይህም በቻንግ ሜሪ የሚመራው ማለት ነው በመነሙታፓ በምዕራብ በኩል የሚገኘው ፖርቹጊዞችን ከዛ ቦታ ኤክስፒልድ አድርጓቸው። ይህ በጣም ጠንካራ የነበረ ህዝብ የሾና አብዛኞቹ ሁሉም የዚምባብዌ ከሾና ህዝብ የሚመደቡ ናቸው እና በጣም ጠንካራ የነበረ ቀድሞም የተከላከለ ነበር። አሁንም ደግሞ እንዲሁ ኤክስፒልድ አድርጓቸው ፖርቹጊዞችን ከቦታው እንዲወጡ አድርጓቸው ነበረ። At the end of the 7th century, the Portuguese were also expelled from the East African ports north of Mozambique by Arabs from Oman in southeastern Arabia። በ17ኛው ክፍለ ዘመን ማብቂያ ላይም ኢንድ ላይም ፖርቹጊዞች ከኢስት አፍሪካን ፖርትስ ወይም ደግሞ ኦልሞስት ከሁሉም ማለት ይቻላል የምስራቅ አፍሪካ ወደቦች ኤክስፒልድ ያደረጉ የወጡ ሲሆን ይህም ኖርዝ ኦፍ ሞዛምቢክ ከኖርዝ ሞዛምቢክ ላይ ከምዕራብ ከሰሜን ሞዛምቢክ ላይ ካላቸው ቦታዎች ላይ የወጡ ሲሆን ይህም በአረብ ምክንያት በኦማን ምክንያት ከዚህ ቦታ አስወጥቷል ኤክስፔል ሊያደርጋቸው ችሏል። ይህም አረብ ሲሆን የሳውዝ ኢስተርን አረቢያ መሪ የነበረ ከዚህ ሳውዝ ኢስተርን ከደቡብ ምስራቅ የአረቢያ ክፍል መሪ የነበረ ከዛም የመጣ በዚህ አረብ ምክንያት ከቦታው ኤክስፔል ሊያደርጉ ሊወጡ ችለዋል ማለት ነው። Here is activity 6.3 እዚህ ጋር መልመጃ 6.3ን እናገኛለን። The first question is which European country did make early contact with coastal Africa in the 15th and 16th century almost in all direction? የትኛው የኢሮፕ ሀገር ነች ከአፍሪካ ጋር ኦልሞስት በ15ኛው እና እንዲሁም ደግሞ በ16ኛው ክፍለ ዘመን በሁሉም አቅጣጫ ኮንታክት ወይም ደግሞ ግንኙነት የነበራት ነው የሚለው። it is obvious, it is easy, you have to be answer and set your answer on the comment section። በጣም ቀላል ነው። በቀላሉ በማስታወስ ሪሜምበር በማድረግ መልሱን ኮመንት ሴክሽን ላይ አስቀምጡልን። and the second question is who was Queen Nzinji Mibera? What did she do? Queen Nzinji Mibera ማን ነበረች እንዲሁም ደግሞ ምንድነው ያደረገችው ነው የሚለው። it is the leader of the anti-colonial resistance of Portuguese የፖርቹጊዝን ጸረ ቀኝ ግዛት ተቃዋሚ ነበረች የዛ መሪ የነበረች ሲሆን ኢትስ ኩዊንም ነበረች ንግስት ነበረች። የዚህም በመምራትም የራሷን የሆነ ኢፈርት በማድረግ ኢንፍሉዌንስ በማድረግ ትሪቲዋን እንዲሁም ደግሞ ፖሊሲዋ እስከ 1960 ድረስ ወይም ደግሞ ከዛ እስከነዛ ጊዜያት ድረስ ኮንቲኒው እንዲያደርግ ፖሊሲዋ የራሷ የሆነ ፍላጎት እንዲቀጥል አድርጋ ነበር። and the third is to the kings of which African kingdom did the title of Makingo belong? በተለያዩ ንጉሶች ላይ ማለት ነው የአፍሪካን ኪንግደም ማኪንጎ ቢሎንግ የሚሆንበት ወይም ደግሞ የታይትሉ የማኪንጎ ታይትል ወይም ደግሞ ርዕስ ቢሎንግ የሚሆንበት የሚካተትበት የትኛው የአፍሪካ ሀገር ነው ነው የሚለው። it is ዚምባብዌ የዚምባብዌ የአፍሪካ ሀገር ነው የማኪንጎን ቢሎንግ የሚያደርገው ወይም ደግሞ የሚያካትተው ማለት ነው።
that's all about today's lesson ይህ የዛሬው ሌሰናችን ሲሆን ቪዲዮውን ከወደዳችሁት በዚሁ ቀጥል ወደነዋል ካላችሁ ላይክ አድርጉት። እንዲሁም ደግሞ በስተካከል አለባቸው የምትሏቸውን ሐሳቦች ኮሜንት ሴክሽን ላይ ከመልሱ ጋር አስቀምጡልን። እንዲሁም ሁለቱም ቻናሎች እድገት እንዲያሳዩ ላይክ፣ ሼር እንዲሁም ኮሜንት እና ሰብስክራይብ በማድረግ ኢትዮይዱንም እንዲሁም ደግሞ ኢትዮጵያን ኦንላይን ለርኒንግም እንዲያድጉ አስተዋጽኦ እንድታደርጉ በትህትና ጠይቃችኋለሁ። እናመሰግናለን። ሰላም ሁኑ። ቸር ቆዩልን።